ሰላም ኢትዮጵያ ኦንላይን ማርኬት .com በጣም በቀላሉ የኢትዮ ፖስት አገልግሎት ባለባቸው የትኛውም የኢትዮጵያ ክፍል ሆናችሁ እቃው አልቋል ወይም አላለቀም ብላችሁ ወደኛ መደወል ሳያስፈልጋችሁ በቀጥታ የምትፈልጉትን እቃ በፈለጋችሁበት ቀንና ሰዓት ስትፈልጉት ማታ ወይም ሌሊት ሊሆን ይችላል ከዌብሳይቱ በመምላት ቀጣይ በመናሳያችሁ የቼክአውት ፊልድ ላይ ስምና አድራሻችሁን በመሙላት እንዲሁም ባስቀመጥነው የባንክ ቁጥርና ስልክ ቁጥር ቀጥታ በባንክ ወይም በቴሌብር በኢትዮጵያ ብር በቀላሉ ክፍያ በመፈጸምና የከፈላችሁበትን ደረሰኝ ስክሪንሾት ወይም ፎቶ በዚያው ዌብሳይቱ ላይ በማስገባት በኦንላይን እቃ የምትገዙበት የኢኮመርስ ሳይት ነው። እቃው ሲያዙ ባስገቡት ስምና አድራሻ በኢትዮ ፖስታ የምንልክላችሁ ሲሆን እቃው የት እንደደረሰ የምትከታተሉበትን ትራኪንግ አይዲ በ24 ሰዓታት ውስጥ በስልክ ቁጥራችሁና በኢሜይላችሁ የምንልክላችሁ ይሆናል። አስታውሱ እቃዎቹ ካለቁ ዌብሳይቱ ወዳው አውቶሶ ስለሚያደርገው እንዳትገዙ ስለምንከለክላችሁ እቃው አልቋል ወይም አላለቀም ብሎ መጠየቅ አያስፈልግም። ያላለቁ እቃዎች ብቻ ሊስት ይደረጋሉ ማለት ነው። እቃውን ኦንላይን ላይ ለመግዛት በጣም ቀላል ሲሆን በመጀመሪያ የምትፈልጉትን እቃ ሰርች ባሩ ላይ በመጻፍ ወይም ቀጥታ በመፈለግ መምረጥ ነው። Ethiopia Online Market. ከመረጣችሁ በኋላ የመላኪያ ጊዜውን ጨምሮ ስለ እቃው የተጻፈው መረጃ ማንበብ ነው። ምናልባት እቃው የተለያየ መጠን ከለር ወይም ብዛት ካለው ከዚህ ላይ አማራጭ ይሰጣችኋል። ከዚያም ከዚህ ላይ በመጫን መምረጥ አለብን ማለት ነው። በዚህ መልኩ እቃውን ከመረጣችሁ በኋላ አርቱ ካርት የምትለውን በተን ስትጫኑ ወደዚህ ካርት ፔጅ የሚወስዳችሁ ይሆናል ማለት ነው። ከዚህ ላይ የማይነስ ወይም የፕላስ ምልክቶችን በመጫን የእቃውን ብዛት መጨመር ወይም መቀነስ ትችላላችሁ። ሌላ የተለየ እቃ ለማዘዝ ከፈለጋችሁ ደግሞ ወደ ኋላ በመመለስ እንደ ቅድሙ እቃውን ከመረጣችሁ በኋላ አርቱ ካርት ትውዛላችሁ። ከዚያም የመረጣችኋቸው እቃዎች ከዚህ ካርት ፔጅ ላይ በዚህ መልኩ ይመጡላችኋል ማለት ነው። የማትፈልጉት እቃ ካለ የኤክስ ምልክቷን በመጫን ማጥፋት ትችላላችሁ። በመቀጠል የእቃውን ጠቅላላ ዋጋ ቼክ ካደረጋችሁ በኋላ ፕሮሲድ ቱ ቼክአውት የምትለውን በተን ስትጫኑ ወደዚህ የቼክአውት ፊልድ ይወስዳችኋል። እቃው በፖስታ ቤት የሚላክላችሁ ከዚህ በታች በምታስገቡት ስምና አድራሻ ስለሆነ ከፖስታ ቤት እቃውን ለመቀበል የቀበሌ ወይም የመስሪያ ቤት መታወቂያ ሊጠይቋችሁ ስለሚችሉ መታወቂያ ላይ ያለውን የእናንተን ትክክለኛ ስም በእንግሊዝኛ ወይም አማርኛ ወይም ደግሞ በኦሮምኛ ቋንቋ ሊሆን ይችላል ልታስገቡ ይገባል ማለት ነው። ከዚህ ላይ ደግሞ ለእናንተ የሚቀርብና ፖስታ ቤት የሚገኝበትን ከተማ ስም ማስገባት አለባችሁ። እቃው የሚላክላችሁ በዚህ ላይ በምታስገቡት አድራሻ ስለሆነ በትክክል ልታስገቡ ይገባል። እቃው ሲደርስ ፖስታ ቤት በስልክ ቁጥራችሁ ደውሎ ስለሚነግሯችሁ የሚሰራ ስልክ ቁጥር ልታስገቡ ይገባል። ኢሜል ከሌላችሁ contact@ethiopiaonlinemarket.com ብላችሁ መሙላት ትችላላችሁ። ነገር ግን የራሳችሁን ኢሜል ብታስገቡ ይመረጣል። አሁን ሁሉንም ነገር ጨርሳችኋል። የሚቀራችሁ በቀላሉ ከታች የተጠቀሰው የእቃዎቹን ጠቅላላ ዋጋ ቼክ ካደረጋችሁ በኋላ ከዚህ ላይ ወደ የተጠቀሰው የባንክ ቁጥር ወይም የስልክ ቁጥር በባንክ ወይም በቴሌብር ሊሆን ይችላል በሚመቻችሁ መንገድ መላክ ነው። ከዚያ የከፈላችሁበትን ደረሰኝ ፎቶ ወይም ስክሪንሾት ከዚህ ላይ ማስገባት ነው። የደረሰኙ ፎቶ ከዚህ ላይ እስከሚታይ ድረስ ቢያንስ ለ5 ሰከንዶች ትንሽ ከጠበቃችሁ በኋላ ፕሊስ ኦርደር የምትለውን በተን ስትጫኑ ወዳው በዚህ መልኩ ደረሰኝ ይሰጣችኋል። ወደ ኢሜል አድራሻችሁ ደግሞ ሊንክ ይልክላችኋል። በኢሜላችሁ የተላከውን ፓስወርድ ሪሴቲንግ በመጫን በኢትዮጵያ ኦንላይን ማርኬት .com ላይ የአካውንታችሁን ፓስወርድ ማስገባት ትችላላችሁ ማለት ነው። ወደፊት በዚህ አካውንት በመግባት ስለገዛችሁት እቃ መረጃና የት እንደደረሰ መከታተል እንዲሁም ሌሎች ጠቃሚ መረጃዎችን ማግኘት የምትችሉ ይሆናል። እናንተ እቃ ስትገዙ ወዲያው ለኛ ኖቲፊኬሽን ስለሚደርሰን ክፍያ በትክክል መፈጸማችሁን ካረጋገጥን በኋላ እቃውን ባስገባችሁት አድራሻ የምንልክላችሁ ይሆናል። እንዲሁም እቃው የት እንደደረሰ የምትከታተሉበትን ትራኪንግ አይዲ በስልክ ቁጥራችሁ በኢትዮጵያ ኦንላይን ማርኬት .com አሁን ወይም ከዚህ በፊት በከፈታችሁት አካውንት በ24 ሰዓታት ውስጥ የምንልክላችሁ ይሆናል። በ24 ሰዓታት ውስጥ መልእክት ካልደረሳችሁ በስልክ ቁጥራችን ደውላችሁ መጠየቅ ትችላላችሁ። እቃው የት እንደደረሰ ቼክ ለማድረግ ከዚህ ጋር በመግባት እነዚህን የኢትዮ ፖስታ እንዲሁም ሌሎች ሳይቶች ላይ ቼክ ማድረግ ትችላላችሁ ማለት ነው። ይህም በሚመለከትና ሌሎችም ጠቃሚ መረጃዎች ከዚህ ቪዲዮ በታች ኮሜንት ላይ የቪዲዮ ሊንክ ስለምናስቀምጥላችሁ ቼክ ማድረግ ትችላላችሁ። ምናልባት እናንተ የምትፈልጉት እቃ በዚህ ዌብሳይት ላይ ከሌለ ከዚህ በተለይ በመጫን የምትፈልጉትን እቃ በጽሁፍ መላክ ትችላላችሁ። እኛም በአፋጣኝ የምንመልስ ይሆናል ማለት ነው። እንዲሁም ያልገባችሁ ማንኛውንም ነገር ኮሜንት ላይ መጠየቅ ትችላላችሁ። እናመሰግናለን። መልካም ጊዜ